ብርሃንሽ መጥቷልና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ በጦርነት ጦርነት ማሸነፍ አይቻልም ተወያዩ ነው ችግሩ ደግሞ ፈቱት እነሱ ራሳቸው ናቸው ቅርብ ጊዜ ነው ብዙ አይደለም ረጅም አይደለም አምስት ስድስት ወር ነው እዚህ በኋላ ይሄ የከፍታ ዘመን ሲመጣ ሰዎች ፖለቲካቸውን እርግፍ አድርገው ወደ ስራ ይገባሉ ችግሩን ከፈቱ በኋላ ሰላም ይመጣል ችግር ፍቱና ሰላም አምጡ በላቸው በትግራይ በስዳሞና በወለጋ ከሀያ ሀያ በላይ ማዕድናት ይወጣሉ ስለዚህ ነገስታቱ ያጠፉትን ጥፋት ሁሉ አሁን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንሰጣለን ማለት ነው ስለዚህ አንዳንድ ጊዜ የማይገናኙ ነገሮችን ለማገናኘት መሞከር ነው ክርስቲያኒቲ ቱዴይ ቢልግራም አሶሲሽን ቢልግራምን በጣም መወዳቸው ማደንቃቸው ሌላዊ ናቸው እኔ ክርስቲያኒቲ ቱዴይም በጣም ጥሩ መጋዘን እንደሆነ ማውቃለሁ በዚህ አሁን ባረገው ነገር ግን በጣም ነው ያዘንኩት እኔ በግሌ የማውቀው መጋዚን ስለሆነ ለትሩ ይቆማል ብዬ የምጠብቀው በጣም ሚዛናዊ የሆነ ሪፖርት ያቀርባል ተብሎ የሚጠበቅ ነው ግን እውነቱን ለመናገር በወንጌላውያን ላይ ጦርነት የማወጃል እና እንግዲህ ግለሰቦች እንደ ግለሰብ ስለ አንድ ሰው የፈለገ አመለካከት ሊኖራቸው ይችላል ያ የነሱ ነው ኢትዮጵያ ወንጌላውያን ክርስቲያናት እንደ ወንጌላውያን ተቋም እንደ ተቋም ወይም በኢትዮጵያ ወንጌላውያን ክርስቲያን ውስጥ ያሉ ትልልቆቹ ቤተ እምነቶች እንደ ቤተ እምነት ይሄ ክርስቲያን ቱዴይ የሚለውን ሀሳብ አራምደዋል ወይ ኖ ወይ አላራምደም እኔ እንግዲህ እግዚአብሔር የተናገረኝን ነው የምናገረው የበልና አይደለም የአምስት መቶ ዓመት ችግር በአስር ዓመት ይፈታል የትኛው ቦታ ነው ትግራይ ብቻ ነው ብትል ግን ኦሮሞም እንደዚህ ነው አማራም ችግር ላይ ነው ሁሉም ችግር ላይ ነው እነዚህ ሁልጊዜ በቴሌቪዥን በተለያዩ ነገሮች ነገር የሚያሟሙቁም እንዲያቆሙ ነጋን ከኝ ከበጃ በከጅርተንቲ ሁንዱ መከሰኒፍ ሀባ የቱ አገምጅርቱ ዳውቱታ ክርስቲያን ሚዲያ ቻናሊ አራ ኦዴፈኖ ወይ ተዋ ጉርጉርዶ ቀበኔት ያን ስራቱ ቲንከሰን ኖጅኒን ሀተው ሰናንዱራ ዩቲዩብ ከናፍ ሀራ ከንታተን ሰብስክራይብ ከንጀቱ ቀለመዲማን ከንበሬ ፈምቴፊ መለቶ ኖቲፊኬሽን ዮካን ያደቺፍቱ ብልብላ ሰነቱቁ ሂንደገትና አከሱማ እርጋወን ኬኛ ላይክ ኮሜንት ጎቹ ሂንደገትና ከነጎቹ ኬሰኒን እርጋወኑ ወይ ታዋ የሮዳ የሮቲ ገጢፍኑ አከይስን ነቀቡ ጎቱ ጀቹዳ አከሱማ ኦዴፈኖዋን ሃራ ዋይ ክርስቲያን ሞጁ ወልቀበቱ ዮቀባተን አከቅልን ሰራኢሲኒ ኦሉ ከንበርባደን ጀቹዳ ለኮፍሳ ብልብለኬኛ ዲስክሪፕሽን ቦክስ ይረቲ አርገተኒን ኑ ብልብሉን ዮ ኑ ኦደን ኦዴፈኒቸ ቁልቁሌፈኔ ዴብፍኔ ከን ሐዋሳፍ ቆኑ ኒታ ጀቹዳ ኦዱወን ኬኛ ሃራ ኬሰቲ ወልዳን ጉቱ ወንጌላ ሳንሱሲ ገሞ ኢዶዋቅፈና ወጎተ ሰዲ ኦሊፍ ኢጃራ ቱረን ጥምሩን ሰንበተ ደርቤ ኤብሰኒ ኢትገለኒት ጅሩ ኦዴፈኖወን ኬኛ ለመታት የሙ ደርብኑ ራጂ አፍሪካ ከንታን ራጂ በልና ሰርካ ዮካን ሉቢ በልና ሰርካ ጀቹራ በረኩመ ለማፍቁዳ አፍሩ ከነቲ ወራን ኢትዮጵያ ጉቱ መንጉቱቲ ኒራወታ ነጋኒ ቡአ በኢትዮጵያ ነጋፍ ጃለላን ከንዱሪ ጫልማ ኒ ጉደቲ ጀደኒት ጅሩ ኦዴፈኖ ኬኛ ሰደፋ ብያ አላወጁ ወልቀበቱቲ የሙ ጨኑ ጋዜጣን ብያ አሜሪካቲ አርገሙ ክርስቲያኒቲ ቱዴይ ጀደሙ ዳበታ ቢሊግራሚን ሁንዳይ ከንተይ ጀጩራ ከብሴቲ ወልዳን ክርስቲያኒ ኢትዮጵያ ወራነ ካበ ኢትዮጵያ ትራወተማ ጅሩ ማለቃፊ ከራገራገራቲ ዲግርቲት የርጋጀዱ መጠንሰኒ ጅሩ ጋፊ ከነራካውዳን ፕሬዚዳንቲ ወልዳ ወረወንጌላ ኢትዮጵያ ፓስተር ጻዲቁ አብዶ ኢፍሰላተኒ ጅሩ ኢፍሰክነን ከነረት ጀቹራ ፓስተር ጻዲቁ አብዶ ኤርጋን ክርስቲያኒቲ ቱዴይ ጀደሙ መጠንሰኩን ሶባፊ ዶጎጎረተው ቤከሙ ቀበጀደኒት ጅሩ ዳውቱ ተኬኛ ቤክሳቦዴ ወልትዴብን
Waldan gutu angelas ansusi gamo doa kefana wagota sadi olif ijara turan tumurun sambata darbe ebisani itigalanit jiru. Gamon kun wagota sadin darban durakan jal kabame fi kan waitama ijarame tumurame yotau samni duran manicha gutu dan yero heddu fiddo tesumat abani bakirat abata wa kefata akaturin odefanet jura waita amma garu hala nama hawwatu ni jaramit umramun samni waak ayyo kisati waak fachu akajal kaban odefanet jura waldaan gutu wangela sansusi waggote hedduf addedurumman waldota nanawasan rajran jirani fakke nyumma gari kan kabdufi walda chimtu wangela labsitu wagga wagganis missionarota Edu Ramadan, Wangeli gara godinota Oromia, Wangeli hinna kabiniti erga akajurtu odefaneti jara. Debeletan saganta fayina guya kiptata yokan hoja lammafo yero hunduma tasfamurati. Amantoni hedun argamudan ukubafi baasani rao bafda bilisaba akajuran odefanetu jara. Gara Odessa Kenya lama fati yamu darbinu raji Afrika kantan lubi balina sarka barak malamaf kuda afriti waran Ethiopia nira wata jeraniru. Rajumman sani lafa kanimbune lubi balina sarka ju ota afur gidduti nagan akkabu u gafin u mete Ethiopia wagad ibba olif ture akadebi u kanarra kankes isat umratif biyatin naga akkar gattu. Lolli furmata akantani marid anakai kamulle dabalani kiraniti juru jachura dabalatan oromia fi sidama akasumas tigray kesa albudi gurguddan akkaba ufi gaban ethiopian albudan adunyarratik abdu baye akadabalu dubbataniti juru mulata ethiopia kesatti rawwataman waggota soddomatif kan barresani turan rajin kun jechuda rajum wagga soddoman kesatti ethiopia kesatti taw matadure jedun jechuda kan barresani turan namni waqayyo lubi balina sarka waggota tumura kurnan kesatti tahatewan rawwataman waggota kurnan lammafanu kesejru kana kesatti Ijo nisani yokan malletto nisani ba'ada jira kesumattu kanin akka albudota gazi dabalate jechu ra warqe akkasuma albudota gurguddo lafake saban dabalate jechu ra weitamma mumullacha akajran ibsudan waggota kurnan ufanitti gutum mangututti ethiopian albuda lafake sa qabdu bafte kanitti fayedamtu fi alon le kanitti jijjiramu nita guddin biyatti arifachisan innin rajummadan argeni rawota jedaniti ciru umrarrattis lubi balina sarka sochi siyasa biyatti kun waluma galatti nit umrama sanabodde sochi siyasa debe hinjiru biyattin nagani hargatti namni hundumtu hojiti bobba a nagafi jalalli debe hinta a waldon kristana hedun ni araramu ni tokkomus jedaniti jiru afanu mazanira walwujina dawwan 2014 የአምስት መቶ አመት ችግር በ10 አመት ይፈታል መሪዎቻችንም መነቃቃት ይጀምራሉ መነቃቀፍ ሳይሆን ብርሃንሽ መጥቷልና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ በጦርነት ጦርነት ማሸነፍ አይቻለም ተወያዩ ነው ችግሩ ደም ፈቶት እነሱ ራሳቸው ናቸው ቅርብ ጊዜ ነው ብዙ አይደለም ረጅም አይደለም አምስት ስድስት ወር ነው በዚህ በኋላ ይሄ የከፍታ ዘመን ሲመጣ ሰዎች ፖለቲካቸውን እርግፍ አድርገው ወደ ስራ ይገባሉ ችግሩን ከፈቱ በኋላ ሰላም ይመጣል ችግር ፍቱና ሰላም አምጡ ብላቸው በትግራይ በስዳሞና በወለጋ ከሃያ ሃያ በላይ ማዕድናት ይወጣሉ እንዴት ምትታይከኝ ከባድ ነገር ነው አየሩ ያጣራዋል ጦርነቱም ያጣራዋል የተረፈው ደግሞ በመድሩ ይኖራል ችግርና ሽግግር ለውጥና ለውጥ የማጣሪያ ጊዜ ነው
ለጥቂት ጊዜ ይነሳል የተፈለገው ነገር ስራውን ይከተላል የተለያዩ ችግሮች ከኢትዮጵያ ይገፈፉና በሰው አእምሮ ውስጥ አዲስ ነገር መፈጠር ይጀምራል እኔ እንግዲህ እግዚአብሔር የተናገረኝ ነው የምናገረው የበልና አይደለም የአምስት መቶ ዓመት ችግር በአስር ዓመት ይፈታል የትኛው ቦታ ነው ትግራይ ብቻ ነው ብትል ግን ኦሮሞ እንደዚህ ነው አማራም ችግር ላይ ነው ሁሉም ችግር ላይ ነው እነዚህ ሁልጊዜ በቴሌቪዥን በተለያዩ ነገሮች ነገር የሚያሟሙቁም እንዲያቆሙ ኦዴፈኖ ኬኛ ጥሙራ ሐራቲን ጋዜጣን በያ አሜሪካቲ አርገሙ ክርስቲያኒቲ ቱዴይ ጀረሙ አበትጂ ከን ቢሊግራም ከንተኤ አከይብሰቲ ወልዳን ክርስቲያና ኢትዮጵያ ወራናካ በኢትዮጵያ ትራወተማጅሩ ማለቃፊ ከራገራገራቲን ኒደገርቲ ርጋጀዱ መጠንዘኒ ቱራን ከነራ ከውዳን ፕሬዚዳንቲ ወልዳ ወሮንጌላ ኢትዮጵያ ፓስተር ጻዲቁ አብዶ ድጎጎረተኡፊ እርግጭ ሶባተኡሳ ቤክሰኒት ጅሩ ፓስተር ጻዲቁ አብዶ ጉዮታ ለማንዱራ አከጀረኒቲ ወልወራንሲ ወሊፍ ወሊ ኬኛ ስሪ አከንታኔ ኢብሰጀል ቀባ ካምባፍቲ ወልዳ ክርስቲያና ኢትዮጵያ ቱርቴ ኩኒሞ ዴገርሳ አከንታሲፍ ኔ ወልዳን ክርስቲያና ጀጩራ ወራንቻፍ ዴገርሳ ከንጎኔ ከንብሱዳ ጀደኒት ጅሩ ኢብሳ ክርስቲያኒቲ ቱዴይ አበቲ ቢሊግራም ባሴ ከነረትስ ያደሳኒ ከነኒ ጅሩ ቢሊግራም ነማ ሆጂ ወንጌላፍ አመናማ ነማ ጉዳ ነመን ፈቄኙማ ጋሪ ጎዴ ፍረዱ ነማ ሆጂ ጉዳ ሆጀቴ ገረ ጎፍታ ዴሜዳ አተው ዩመሌ እርገኒ ገረ ጎፍታ ዴሜዳ አበቲ ኢሳኒ እርጋን ኢሳን መጠንሰንኩን ዶጎጎራዳ ዋኤ ብየኬኛ ከንጫላ ቤጉ ቶኮሌን ጅሩ ወልዳን ክርስቲያና ወራና ከሚዩ አኬ ሂንዴ ገሬ ኒ ኢፍሲቲ ጀቹራን ዱበተኒት ጅሩ ፓስተር ጻዲቁ አብዶ እቲ ደበለኒ ጀቹራ ወልወራንሲ ኑፍ ስሪሚቲ ጀዳኒስ ጅሮ ደበለታን ደቼን ኬኛ አሪያተሙን ኢበሙን ቤለኡን ወኛቹን ሂንጋ አደጎጎራ አከሱመስ ደጎጎራ ክርስቲያኑኒ ቶኮ ኡሙፍ ዮካን ክርስቲያኒ ቶኮ ኡሙፍ ወሊገለቲ ክርስቲያኑኒ ክርስቲያኑ ማንቲ ነጥፈሙ ሂንቀበኒ ኩን ደጎጎራ በከኑን ቡኡስ ጀዳኒቲ ጅሮ ኢብሰበላ ኢሳንከነን ወልወጅኒን ሆርዱፍኑ እንደዚሁ ኢትዮጵያውያን ወንጌላውያን ክርስቲያኖች በሰሜን ቀውስ ጦርነት ጎን ተሰልፈዋል ይላል አጠቃላይ ረሱ ጻፊዋ በጽሑፏ ጠቅላይ ሚኒስትሩ ወንጌላዊ አማኝ ነውና ወንጌላውያን ክርስቲያኖች አሁን የታደሉ የተመረጡ የያገሪቱ አማኞች እንደሆኑ አቀርባለች ጻፊዋ ደግሞ ተከተለና የትግራይና ወይም የሰሜኑ ኪሳራ የወንጌላውያን ትርፍ ነው ስትልም በዛ ጽሑፏ ላይ አስፍራለች ተከተለና ወርታች ደግሞ ወርዳ የኢትዮጵያ ወንጌላዊት ቤተክርስቲያን በሰሜን ኢትዮጵያ ባለው ህዝብ ላይ የተደረገውን ክፉ ጦርነት ደግፋለች የኢትዮጵያ ወንጌላዊት ቤተክርስቲያን በሰሜን ኢትዮጵያ ህዝብ ላይ በደረሰው የጦር ዘመቻ የገንዘብ መንፈሳዊ ድጋፍ አድርጋለች ስትል በወንጌላውያን ቤተክርስቲያናት ላይ ጽሑፍ አቅርባለች ምናልባት ተመልካቾች ግልጽ እንዲሆን ከላይ የተቀስኳቸው ያንዳንዱ ጽሑፍ በመጽሔቱ ላይ ወይ በጋዜጣው ላይ ታትሞ ይወጡ ጽሑፎች ናቸው ምናልባት እርሱ ኢትዮጵያ ውስጥ ያሉ ወንጌላውያን ክርስቲያኖችን ወክለው ይህን ጽሑፍ ካነበቡ በኋላ ምን ተሰማዎት ከዛን ጀምረስ አሁን እንግዲህ አንብቤዋለሁ ሳነብ የተረዳሁት ምንድን ነው በጣም የተዛባ በፈረንጅኛው ሄስ ጀነራላይዜሽን የሚባል አንድን ነገር በጥልቀት ሳትመረምረው የተወሰነ ወገን ብቻ ጠይቀ ወይም ሳምተ ለምሳሌ እገሌ እንዲህ ያለኝ እገሌ ስማቸው ተደብቆ እንደዚህ ያሉኝ እንዲህ ያሉኝ ተብሎ ይቀርባሉ በዚህ ውስጥ እንግዲህ ግለሰቦች እንደ ግለሰብ በቀኝም በግራም የየራሳቸው አመለካከት አላቸው ወንጌላውያን አማኞች የሁሉም ብሔር አባላት ያሉባቸው ናቸው ሰሜን ደቡብ ምስራቅ ምዕራብ ማዕከልን ሀገር አይባልም ስለዚህ በመጀመሪያ ደረጃ በጣም ግልጽ መሆን ያለበት የግለሰቦችን አመለካከት እንደ አጠቃላይ የወንጌላውያን ወይም የኢቫንጀሊካልስ እሳቤ አድርጎ መውሰድ እጅግ የተሳሳተ ነው ማለት ነው ምን ማለት ነው ይሄ
በዛም በኩል ያሉትን መሪዎች የሚደግፉ የወንጌላውያን አማኞች አሉ። የራሳችን ሰዎች አሉ። ከዚህም ጽንፍ ይዘው የሚናገሩ ሊኖሩ ይችላሉ። ግን ነባሮቹ ቤተመቶች እና ሄቢሮ እኔም ጀምሮ ይሄ ነገር እንዳይደርስ እንዳይሆን በምንችለው አቅም በእኛ አቅም የሚመለከታቸው ሁሉ ከማናገር ከኢትዮጵያ የሆኑ ተቋማት ጋርም ከሀገር ሽማግሌዎችም ጋር ሆነን ለሽምግልና መቼም ያደረግነውን ጥረት ሰው ባያውቀው እግዚአብሔር ያውቃል። ጦርነቱ እንደተጀመረም የሰጠነው መግለጫ ይሄ ጥሩ መንገድ አይደለም፣ ደምደምን የሚጠራ ነው፣ በቀል በቀልን የሚወልድ ነው። ይህ መንገድ እንደ ኢትዮጵያኖች እርስ በርሳችን ወደ ኃይል ግጭት መግባት የለም። በእርቅም ይህን ጊዜ ስፔሲፊካሊ ብላ የተናገርኩት የእርስ በርስ በሚሆንበት ጊዜ ዘላቂ አንዱ ሌላውን አሸንፎ አንበርክኮ ሊኖር አይችልም። ምክንያቱም ስነ ልቦናችን አንድ አይነት ነው። ሁሉ የምንታወቀን የውጭ አካል እንደ ጎረቤት መንግስት ቢወረን ይቀላል በል እንግዲህ ሀገርህን ተከላከል ለማለት ይቀላል። እርስ በርስ በሚሆንበት ጊዜ ይሄ አይቀልም። ኢቭን የውጭስ ቢሆን ከሌላ በአዳ መንግስታት ጋር እኮ ተዋግተው ሰዎች መጨረሻ ላይ ምንድን ነው የሆነው? ሰሜን ኢትዮጵያ በደርግ ዘመን ጦርነት ነበረ። መጨረሻ ምን ሆነ? የባድመ ጦርነት እናስታውሳለን። መጨረሻ ምን ሆነ? እና ብዙ ሰው ካለቀ በኋላ የብዙ ሰው ደም ከፈሰሰ በኋላ መጨረሻ በርቅ ወይም በድርድር መቋጨቱ ለማይቀር ነገር በተለይም እርስ በርስ እኛ እንደ ወንጌላውያን ቤተክርስቲያናት መሪዎች እኔ እስከማውቀው ድረስ ይቺ ምድር ችግር ይበቃታል፣ ደም ይበቃታል፣ ሞት ይበቃታል፣ መፈናቀል ይበቃል፣ እኛ ወደዚህ ውስጥ አንግባ። እንግዲህ እንዳለመታደል ሆኖ ወደዚህ ውስጥ ገብተናል። እንግዲህ በጭፍን ለምሳሌ እንበልና ጠቅላይ ሚኒስትሩ እምነታቸው የኢቫንጀሊካል አካል ናቸው ስለሆነ ኢቫንጀሊካልስ ይደግፋሉ፣ ሊደግፉ ይችላሉ። እንዲያውም ተቀቡ ናቸው፣ ሙሴ ናቸው ብለዋል ሁሉ የሚል አለ አይደለ? ጽሁፍ ላይ ሙሴ ናቸው እሳቸውን ያለው ሰው አሁን በሕይወት የለም። ግን የወንጌላውያን አማኝ አይደለም። ከክርስትናው እምነት ውስጥ ስሙ የአንዱ ቤተ እምነት የአንድ ትልቅ ቤተ እምነት አባል ራሱን የሚቆጥር ነው ማለት ነው። ማለት የሰውየውንም ስም በሕይወት ስለሌለ ለመጥራት አልፈለኩም እንጂ በኢትዮጵያ ውስጥ ነገስታቱ ከአጼ ቴዎድሮስ ጀምሮ ከሱ ብንጀምር ወደኋላም ብንሄድ ነገስታቱ የየትኛው ቤተ እምነት አባሎች እንደሆኑ ይታወቃል። ማን ንጉሥ አድርጎ እንደሚሾማቸው ይታወቃል። ስለዚህ ነገስታቱ ያጠፉትን ጥፋት ሁሉ አሁን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንሰጣለን ማለት ነው። ስለዚህ አንዳንድ ጊዜ የማይገናኙ ነገሮችን ለማገናኘት መሞከር ነው። ክርስቲያኒቲ ቱዴይ የቢልግራም አሶሲሽን ቢልግራምን በጣም መወዳቸው ማደንቃቸው ወንጌላዊ ናቸው። እኔ ክርስቲያኒቲ ቱዴይም በጣም ጥሩ መጋዘን እንደሆነ ማቃል ነው። በዚህ በአሁን ባረገው ነገር ግን በጣም ነው ያዘንኩት። እኔ በግሌ የማቀው መጋዘን ስለሆነ ለትሩዝ ይቆማል ብዬ የምጠብቀው በጣም ሚዛናዊ የሆነ ሪፖርት ያቀርባል ተብሎ የሚጠበቅ ነው። ግን እውነቱን ለመናገር በወንጌላውያን ላይ ጦርነት የማወጃል እጋን ዳውጡ ተቀኛ ኦዴፈነውን ወይ ተዋግዱ ከና ክርስቲያን ሞጁ ወልቀበተን ቀበነት ያን ኢሳን ከና ፈካቱ እርጋከኛ ዮጃለተን ላይክ ጎቹ ሂንደገቲና ላይክ ሃሙ ማጎተን እርጋንከኛ ሞተ ይዱብራ አከረቀቡ ታስፍቱ ጀጩዳ አከሱመስ እርጋወን የረሁልቱማ ኑዳቀበን አከዴብብኔ እሲኒ ቆኑፍ አከሱመ ክርስቲያን ሚዲያ ቻናሊን ሚዲያ ጉዳ ሰገሌ ክርስቲያኖታ አከተኡ ዮበርባደን እርጋከኛ ሼር ጎዳ ላይክ ጎቹስ ሂንደገቲና ሰብስክራይብ ጎዳ ቴሌግራም ኬሰኒን ሶሻል ሚዲያ ፈየደምተን ሆንዱ ማረት ጀጩራ እርጋ ኬሰን ሼር ጎቹ ሂንደገቲና ከራገራገራ ንብረዳ በቹ ከምበርባደን ዲስክሪፕሽን ቦክስ ይረቲ ለቆሰብል ብላ አርገተኒን ኦዴፈኖፊ ዋንቶታ ንቆዱ በርባደን ንቆዱ ኒደንዴስ ኢሲኒንጀና ዋንዳ ወተኒ ፍልፋጣ የሮጋሪ ሲኒፈተው ኤቢፈማ ውያጋሪ ኦላ